ሰላም ጤና ይስጥልኝ ውድ የፈታ ዴይሊ ተከታታዮቻችን፣ ይህ የዕለተ ሰንበት ረፋድ ጥንቅራችን ነው። በዕለቱ ለእናንተ አዳዲስ መረጃዎችን ይሰጣሉ ያልናቸውን አሰባስበን ተገኝተናል። ቆይታችሁን ከእኛ ጋር እንድታደርጉ አስቀድመን በአክብሮት እንጠይቃለን። ወደ ዕለቱ ዝርዝር መረጃዎቻችን ከማለፋችን በፊት በቅድሚያ ዋና ዋናዎቹን እንጠቁማችሁ። ሰሞኑን በኢትዮጵያ ዙሪያ እያንዣበቡ ያሉት ግብጾች አስመራ ገብተዋል። ከፕሬዝዳንት ኢሳያስ ጋርም መክረዋል። በዚሁ በድንገት የግብጽ ባለስልጣናት አስመራ መገኘት ዙሪያ ከአስመራም ከካይሮ የሚወጡ ትኩስ መረጃዎች አሉ። እኛም በጥንቅራችን አካተን ይዘናቸዋል። ደብረጽዮን ከመቀሌ አዲስ አበባ ስመላለስ በጥብቅ ይፈሩኛል፣ ስጋትም አለባቸው ሲሉ ማምሻውን ተናግረዋል። ከምን የመነጨ ፍርሃት፣ የሚፈራውስ ማን ነው፣ ለምን የሚሉትን ጉዳዮች በተመለከተ ከራሳቸው ከዶክተር ደብረጽዮን አንደበት የተገኘውን አካተን ይዘነዋል። የሶማሊያ የውጭ ጉዳይ ሚኒስትር ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት የምትተገብር ከሆነ ሶማሊያ ኢትዮጵያ መንግስትን ለመጣል የሚዋጉ አማጺ ኃይሎችን ጦር መሳሪያ ታስታጥቃለች ሲሉ አስጠንቅቀዋል። መንግስት ለዚህ የሶማሊያ ማስጠንቀቂያ ትላንት ምሽቱን ምላሽ ሰጥቷል። መረጃውን እናደርሳለን። አዲስ አበባ ዩኒቨርሲቲ የቅድመ ምረቃ የፍልስፍናና የትግርኛ ቋንቋና ስነ ጽሁፍ ትምህርት ፕሮግራሞቹን ዘንድሮ እንደሚዘጋ ተሰምቷል። መረጃውን እናደርሳለን። ኢትዮጵያን ፒስ ኦብዘርቫቶሪ በኢትዮጵያ በትጥቅ የታገዙ ግጭቶችን በተመለከተ አሰባስብ ያለው ያሉ ሪፖርት ይፋ አድርጓል። በአማራ ክልል ከ7 ሚሊዮን በላይ ሰዎች ለግጭት ተጋላጭ መሆናቸውን የገለጸው ሪፖርቱ በነሐሴ ወር ብቻ በኢትዮጵያ በተከሰቱ ከ220 በላይ የፖለቲካ ግጭቶችና ተያያዥ ክስተቶች ከ900 በላይ ሰዎች ሕይወታቸው ማለፉን ገልጿል። ሙሉ መረጃውን ይዘነዋል። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። ግብጾች አስመራ ገቡ። የአፍሪካው ቀንድ የፖለቲካ ትኩሳት ከፍ ባለበት በአሁኑ ወቅት የዚሁ ቀጠናዊ ፖለቲካና ወታደራዊ ትኩሳት አካል የሆኑት ግብጾች አስመራ ገብተዋል። የግብጽ ከፍተኛ ባለስልጣናት አስመራ መግባትና ፕሬዚዳንት ኢሳያስ አፈወርቂን ጨምሮ ከሌሎች ባለስልጣናት ጋር የመምከር ጉዳይ ይፋ የሆነው በትላንትናው ዕለት ነው። አስመራ ገብተው ከፕሬዚዳንት ኢሳያስ ጋር የመከሩት የግብጽ የውጭ ጉዳይ ሚኒስትር ባደር አብድልአቲና የሀገሪቱ የብሔራዊ ደህንነት ኃላፊው አባስ ከማል ናቸው። ሁለቱ ባለስልጣናት አስመራ አምርተው ከፕሬዚዳንት ኢሳያስ እንደዚሁም ከኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ ጋር የመከሩ መሆኑን ከካይሮም ሆነ ከአስመራ በኩል የወጡት መረጃዎች አመልክተዋል። የግብጽ ሁለቱ ባለስልጣናት ከፕሬዚዳንት ኢሳያስና የውጭ ጉዳይ ሚኒስትራቸው ጋር ኦስማን ሳላህ ከመወያየታቸውን ባሻገር በፕሬዚዳንት አልሲሲ የተላከን ደብዳቤም ለፕሬዚዳንት ኢሳያስ አድርሰዋልም የተባለው የሁለቱን የግብጽ ከፍተኛ ባለስልጣናት ካይሮ መገኘት በተመለከተ በርካቶች ከሰሞኑ የኢትዮ ግብጽ ብሎም ከኢትዮ ሶማሊያ ቀጠናዊ ጥረት ጋር አያይዘውት ይገኛሉ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ከዚሁ ጉብኝት ጋር በተያያዘ በማህበራዊ ትስስር ገጻቸው ላይ አጠር ያለ መረጃ ሰጥተው ታይተዋል። ፕሬዚዳንት ኢሳያስ አፈወርቂ ዛሬ ረፋድ ላይ በዴንደን የእንግዳ ማረፊያ በግብጽ የውጭ ጉዳይ ሚኒስትር ዶክተር ባድር አብድልአቴ የተመራ የልኡካን ቡድን አነጋግረዋል ያሉት ማስታወቂያ ሚኒስትሩ፣ ይኸው በአስመራ የተደረገው ምክክር ቀደም ብሎ በአስመራና ካይሮ መካከል በወቅታዊ ጉዳዮች ላይ የሚደረግና የተለመደው አይነት የምክክር አካል እንጂ ከዚያ የተለየ ታሪክ የለውም በማለት ተረጋጉ አይነት ይዘት መልእክትን አስፍረው ታይተዋል። ምክክሩም በሁለቱ ሀገራት የጋራ ጉዳዮች ዙሪያ እንደዚሁም ቀጠናዊ በሆኑ ነጥቦች ላይ ያተኮረ ነበርም ሲሉ ነው ማስታወቂያ ሚኒስትሩ የማነ ገብረ መስቀል ያከሉት። ውይይቱ በሱዳን በሶማሊያ እንዲሁም በቀይ ባህር ደህንነት ላይ እየታዩ ያሉ ለውጦችን በተመለከተ ያተኮረ ነበር ያሉት የውጭ ጉዳይ ሚኒስትሩ በዚሁ መረጃቸውም አንድም ቦታ የኢትዮጵያን ስም የጠቀሱበት ሁኔታ አልታየም። ማስታወቂያ ሚኒስትሩ በዚሁ የአስመራ ካይሮ ምክክር ጉዳይ ከሱዳን እስከ አስመራ አጀንዳ ተይዞ መመከሩን ገልጸው የቀጠናውን የኢትዮጵያ ጎረቤቶች ከጠቃቀሱ በኋላ የኢትዮጵያን ጉዳይ የመዝለላቸው ጉዳይ ሆን ተብሎ ይመስላል። አስመራና ካይሮ ተገናኝተው ያም ደግሞ ከኢትዮ ግብጽ ጋር በተያያዘ የአፍሪካው ቀንድ በተካረረበት ሁኔታ ኢትዮጵያ ዋነኛው የውይይቱ አስኳል ብትሆን እንጂ በአጠቃላይ እንዲሁ የምትታለፍም አለመሆኗን አስተያየት ሰጪዎች እየተናገሩም ይገኛሉ። የግብጽ ባለስልጣናቱም የአስመራው ጉዞ ዋነኛ ጭብጥና ምክርም የኢትዮጵያ ጉዳይ መሆኑ ብዙም የሚያጠራጥር ባይሆንም አስመራ ከአዲስ አበባ ጋር ያለችበት ውጥረት የበለጠ እንዳይባባስ በመስጋት በሚመስል መልኩ በማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል የግብጽ ባለስልጣናት የአስመራው ምክክር መረጃ ላይ አንድም ቦታ ኢትዮጵያን ስም የጠቀሱበት ሁኔታ አልታየም። የማስታወቂያ ሚኒስትሩ አቶ የማነ ገብረ መስቀል በኤርትራና በግብጽ መካከል ያለው የሁለትዮሽ ግንኙነት መሻሻል ለቀጠናው ሰላምና መረጋጋት ቁልፍ ከሆኑ ጉዳዮች መካከል አንዱ መሆኑን ሁለቱ ወገኖች አስምረውበታል። በዚህም በኢኮኖሚ፣ ፖለቲካዊ፣ ንግድ፣ ግብርና፣ ኢነርጂና ጤና ዘርፎች ላይ ያለውን የሁለትዮሽ ትብብር ወደ ላቀ ደረጃ ለማድረስ ሁለቱም ወገኖች ተስማምተዋል በማለትም ነገሩን ጠቅለል አድርገው ማስቀመጥን መርጠዋል። ግብጽ በምንም መልኩ ቀጠና ያለመረጋጋት እንዲፈጠርና በጣልቃ ገብነት ተግባርም ውስጥ እንደማትሳተፍ አጽንኦት ሰጥተው ተወያይተዋል ያሉት ሚኒስትሩ አክለውም አንዳንድ ወገኖች የፈጸሙትን ስትራቴጂካዊ ስህተቶች ለመሸፋፈን ሲሉ በግንኙነታችን ዙሪያ ተገቢ ያልሆኑ መግለጫዎችን የሚያወጡበትና
ወንጀላዎችን የሚያሰሙበት ሁኔታ አለ በማለት አንዳንድ ወገኖች ያላቸውን አካላት ስም ሳይጠቅሱ እሳቸውም ክሳቸውን ያሰሙበት ሁኔታ ታይቷል። የግብፁ ዴይሊ ኒውስ ኢጂፕት በበኩሉ በአስመራ በሶማሊያ ጉዳይ የተመከረ መሆኑን አመልክቷል። በዚህም የሶማሊያን ግዛት አንድነትና ሉዓላዊነትን በማስጠበቁ ረገድ ሁለቱ ሀገራት ሰፊ ትኩረት በመስጠት ተወያይተውበታል ነው ያለው። ሌላኛው አጀንዳም ነበር የተባለው የቀይ ባህር ጉዳይ ነው። ኤርትራ በርካታ የሶማሊያ ወታደሮችን እያሰለጠነች ሲሆን ከቅርብ ጊዜያት ወዲህ ደግሞ ግብፅም የሶማሊያን ወታደሮች በስፋት አስታጥቃለሁ አሰለጥናለሁም እያለች ትገኛለች። ግብፅ ፕሬዚዳንት ኢሳያስ አፈወርቂና ባለስልጣኖቻቸው ደጋግሞ ከሚመላለሱባቸው ጥቂት ሀገራት መካከል አንዷ ናት። በቀጣይ ርዕስ ፋኖንና ኦነግን እናስታጥቃለን። ሶማሊያ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር መግባቢያ ስምምነት የምትተገብር ከሆነ ሶማሊያ ኢትዮጵያ መንግስትን ለመጣል የሚዋጉ አማጺ ኃይሎችን ጦር መሳሪያ ታስታጥቃለች ሲሉ አስጠንቅቀዋል። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ የኢትዮጵያ መንግስትን ለመጣል የሚዋጉ አማጺ ኃይሎችን ጦር መሳሪያ ታስታጥቃለች ሲሉ ዩኒቨርሳል ለተባለ ሶማሊኛ ቴሌቪዥን ጣቢያ መናገራቸውን የአገሪቱ ዜና ምንጮች ዘግበዋል። ፊቂ እስካሁን ያለው ሁኔታ ግን ሶማሊያ ያን አማራጭ እንድትከተል የሚያደርግ ደረጃ ላይ አልደረስም ማለታቸውንም ዘገባዎቹ ጠቅሰዋል። የኢትዮጵያ መበታተን የሶማሊያም ሆነ የአፍሪካ ቀንድ ቀጠና ፍላጎት እንዳልሆነ ፊቂ መናገራቸውን ዘገባዎቹ አመልክተዋል። በኢትዮጵያ አማጺዎችን የማስታጠቁ ደረጃ ላይ አልደረስንም ያሉት የሶማሊያ ሚኒስትር አያይዞም አሁንም መፍትሄ ያለው የሚል ተስፋ አለ፣ ነገር ግን ኢትዮጵያ በጀመረችው የምትገፋ ከሆነ ከአማጽያኑ ጋር ግንኙነት መፍጠር፣ እነሱን ማነጋገሩና ከጎናቸው አብሮ መቆም ትክክለኛና ለእኛ ክፍት የሆነው አማራጭ ነው ብለዋል። ያ የሚሆነው ግን በጠበኝነትና ስምምነት የሚሉትን ነገር ለማስፈጸም በያዙት ጥረት ከቀጠሉ ነው ሲሉም እቅዳቸውን አብራርተዋል። የሶማሊያ መንግስት ከህወሓት ጋር ግንኙነት የመመስረት እቅድ ይኖረው እንደሆነ የተጠየቁት የሶማሊያው ሚኒስትር በተባለው ጉዳይ ዙሪያ መወያየታቸውን አምነው፣ ሆኖም በአሁኑ ሰዓት የኢትዮጵያ መውደቅ የሶማሊያም ሆነ የአፍሪካ ቀንድ ፍላጎት አይደለም፣ ነገር ግን እነሱ የሶማሊያን ተቃዋሚዎችና አስገንጣዮችን መደገፋቸውንና ከተዋዋሏቸው ጋር ግንኙነታቸውን ከቀጠሉ እሱም አማራጫችን ይሆናል የሚል ምላሽ ሰጥተዋል። በተያያዘ ሶማሊያ ከግብፅ በተጨማሪ የጦር መሳሪያ ድጋፍ በቅርቡ ታገኛለች ሲሉ ባለስልጣናቱ ተናግረዋል። በአፍሪካ ህብረት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ የአልሸባብ ወኪሎች የሶማሊያ መንግስት ባለስልጣናት ሆኖ መቅረባቸው አስቂ ነገር ነው በማለት የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ የኢትዮጵያን አማጺ ኃይሎች ልናስታጥቅ እንችላለን በማለት የሰጡትን አስተያየት ተችተዋል። አምባሳደር ነብዩ ትላንት ምሽቱን በኤክስ ገጻቸው ላይ ባሰፈሩት አስተያየት ከሞቃዲሾና አካባቢ ውጭ ማስተዳደር የማይችሉት የሶማሊያ ባለስልጣናት ለጠባብ የጎሳ ፍላጎታቸው ሲሉ ባዶ ብሔርተኝነትን በመስበክ ላይ እንደሆኑ ገልጸዋል። እንዲህ ያለው አካሄድ ለአመታት የተገኙ መሻሻሎችን የሚቀለብስና ሶማሊያን አዘቅት ውስጥ የሚከት እንደሆነም አምባሳደር ነብዩ ጠቁመዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ከአሜሪካ አፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር በቅርቡ ባደረጉት ውይይት ከአትሚስ በኋላ ሶማሊያ እያደረገች ባለችው ዝግጅት ስጋት እንዳደረባቸው መግለጻቸው ይታወሳል። ግብጽ ለአዲሱ የአፍሪካ ህብረት ተልእኮ በሶማሊያ ድንበር ላይ ሰፍሮ የሚገኙትን በሺዎች የሚቆጠሩ የኢትዮጵያ ወታደሮች ለመተካት ከሶማሊያ ጋር ስምምነት ላይ መድረሷ ይታወሳል። ሶማሊያ ከግብጽ በተጨማሪ ጦር መሳሪያ ድጋፍ በቅርቡ ታገኛለች ሲሉ ባለስልጣናቷ ተናግረዋል። ወደ ቀጣይ ርዕስ አለፍ። አዲስ አበባ ስመላለስ ይፈሩኛል። ደብረ ጽዮን የህወሓት ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል ከመቀሌ አዲስ አበባ ስመላለስ ይፈሩኛል ሲሉ ተናገሩ። በትላንትናው ዕለት ሆራይዘን ፍሪ ከተባለ ሚዲያ ጋር ረዘም ያለ የስልክ ቆይታን ያደረጉት ዶክተር ደብረ ጽዮን ከጦርነቱ መጀመር እስከ ፕሪቶሪያው ስምምነት ብሎም እስከ ህወሓት አመራሮች መከፋፈል ድረስ የዘለቁ በርካታ ጉዳዮችን ያነሱ ሲሆን በትግራይ ካለው የስልጣን ሽኩቻ ጋር በተያያዘም አዲስ አበባ ሲሄድ ይፈሩኛል ሲሉ ተናግረዋል። በትግራይ ጊዜያዊ መንግስት ምስረታ ወቅት እሳቸው ጊዜያዊ አስተዳደሩን በፕሬዝዳንትነት እንዲመሩ ተመርጠው ከመቀሌ ቢላኩም በጠቅላይ ሚኒስትሩ ተቀባይነት በማጣታቸው አቶ ጌታቸው የተመረጡ መሆኑን የተናገሩት ዶክተር ደብረ ጽዮን ከዚሁ ጋር በተያያዘም እሳቸው ወደ አዲስ አበባ በሄዱ ቁጥር በጊዜያዊ አስተዳደሩ ባለስልጣናት በኩል 4 ኪሎ ላይ በማሴር ስልጣናችንን ሊነጥቁን ይችላሉ የሚለው ስጋት ያለባቸው መሆኑን አመልክተዋል። አንድ ጊዜ ፕሬዝዳንት አትሆንም ተብዬ በጠቅላይ ሚኒስትሩ ከተነገረኝ በኋላ ደግሞ እና ደጋግሞ ይህን ጉዳይ አጀንዳ ማድረግ አያስፈልግም፣ ያበቃ ጉዳይ ነው ያሉት ደብረ ጽዮን ሆኖም መቀሌ ባለው የጊዜያዊ አስተዳደሩ ባለስልጣናት በኩል ግን የእሳቸው የአዲስ አበባ ጉዞ ሁሌም ከስልጣን ነጠቃ ጋር ተያይዞ እንደሚታይም ነው የተናገሩት። ጊዜያዊ አስተዳደሩ የፕሪቶሪያ ውጤት ሲሆን ህወሓት ግን የፕሪቶሪያው ስምምነት ፈራሚ ነው ያሉት ዶክተር ደብረ ጽዮን የፕሪቶሪያ ስምምነት አፈጻጸምን በተመለከተ አንዳንድ ጊዜ የስምምነቱ ፈራሚ ህወሓት ወደ ጎን ገሸሽ ተደርጎ የስምምነቱ ውጤት ከሆነው ጊዜያዊ አስተዳደሩ ጋር የሚመከርበት ሁኔታ ይታያል በማለትም በዚህ ዙሪያ የአሜሪካ ባለስልጣናት ሳይቀሩ ማስተካከያ እንዲያደርጉ የተደረገ መሆኑንም ደብረ ጽዮን አክለዋል። ደብረ ጽዮን በትላንትናው ቃለ ምልልሳቸው ደጋግመው እነ ጌታቸው በጊዜው የፕሪቶሪያው ስምምነት ከተኩስ አቁም ስምምነት ባሻገር የፈረሙት ከተሰጣቸው ውክልና ስልጣን ውጪ ነው በማለትም
ወቀሳቸውን አሰምተዋል። ከመቀሌ አዲስ አበባ በመመላለሱ በኩል በህወሓት ባለስልጣናት በኩል አለመተማመኖች እንዳሉ አቶ ጌታቸው ረዳም ከዚህ ቀደም ከሰሞኑ በነበራቸው አንድ ቃለ ምልልስ የገለጹበት ሁኔታ ታይቷል። እነ ጌታቸው ረዳ በደቡብ አፍሪካዊ ፕሪቶሪያ ስምምነት ላይ የትግራይ የግዛት አንድነትን በተመለከተ እንዲሁም በህዝብ የተመረጠን የትግራይ መንግስትም በዚሁ ስምምነት በማፍረስ ስህተት ሰርተዋልም ሲሉ ነው ዶክተር ደብረጽዮን ሲናገሩ የተደመጡት። የህወሓትንም ህጋዊ እውቅና ማግኘት በተመለከተም እኛ በፕሪቶሪያው ስምምነት ለብልጽግና እውቅና ስንሰጥ በተመሳሳይ መልኩ ብልጽግናም ለእኛ ሰጥቶናል ያሉት ደብረጽዮን ከዚያ በኋላ ህወሓት ከሽብር መዝገቡ ላይ ሲነሳ የእውቅናውም ጉዳይ እዚያው ላይ መጠናቀቅ ነበረበት በማለትም ቅሬታቸውን አሰምተዋል። ያም ሆኖ ለህወሓት እውቅና ለመስጠት አዲስ ህግ መውጣት አለበት በሚል አሁን የተፈጠረው የፖለቲካ ቅርቃር የተፈጠረ መሆኑን ነው ደብረጽዮን የተናገሩት። አሁን በህወሓት መካከል የተፈጠረውን ችግር በተመለከተ እንዴት ይፈታል በሚለው ዙሪያ አሁንም ይህ ነው የሚል መፍትሄ ያልተገኘ ሲሆን በኢትዮጵያ የስራ ጉብኝት ሲያደርጉ የቆዩት አምባሳደር ማይክ አመር በህወሓት መካከል የተፈጠረው አለመግባባት በንግግር እንዲፈታ ጥሪ አቅርበዋል። ልዩ መልእክተኛው አምባሳደር ማይክ አመር ከትላንት በስቲያ በአሜሪካ ኤምባሲ ቅጥር ግቢ ውስጥ በሰጡት ጋዜጣዊ መግለጫ የፕሪቶሪያውን ስምምነት በተሟላ መልኩ መተግበር እንደሚያስፈልግና ለዚህም ሁለቱም አካላት ቁርጠኛ መሆናቸውን እንዲያረጋግጡላቸው ተናግረዋል። ወደ ቀጣይ ርዕሳችን አለፍ። የአዲስ አበባ ዩኒቨርሲቲ ትግርኛ ትምህርት ክፍሉን ዘጋ። አዲስ አበባ ዩኒቨርሲቲ የቅድመ ምረቃ የፍልስፍናና የትግርኛ ቋንቋ ስነ ጽሁፍ ትምህርት ፕሮግራሞቹን ዘንድሮ እንደሚዘጋ ኢትዮጵያ ኢንሳይደር ዘግቧል። ዩኒቨርሲቲ ሁለቱን የትምህርት ክፍሎች ለመዝጋት የወሰነው በተማሪ ጥረት ሳቢያ ትምህርት ክፍሎቹ ለተከታታይ ዓመታት አዲስ የቅድመ ምረቃ ተማሪዎችን ባለመቀበላቸው እንደሆነ ዘገባው አመልክቷል። የፍልስፍና ትምህርት ክፍል ላለፉት 6 ዓመታት እንዲሁም ትግርኛ ቋንቋ ለ5 ዓመታት አዲስ የቅድመ ምረቃ ተማሪዎችን አልተቀበሉም ተብሏል። ከሐምሌ ጀምሮ ራስ ገዝ የሆነው ዩኒቨርሲቲው ከዘንድሮ ጀምሮ ከሚተገብረው አዲሱ የተማሪ ቅበላ ፖሊሲ ጋር በሚጣጣም መልኩ በርካታ የትምህርት ክፍሎችን እንደገና በማዋቀር ላይ ይገኛል። ዩኒቨርሲቲው እንዲቋረጥ ውሳኔ ካስተላለፈባቸው የትምህርት አይነቶች መካከል የትግርኛ ቋንቋና ስነ ጽሁፍ ይገኝበታል። የአዲስ አበባ ዩኒቨርሲቲ ትምህርቱን ሲሰጥ የቆየው በትግርኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት ክፍል ስር ነበር። ሆኖም የትምህርት ክፍሉ ባለፉት ዓመታት ባጋጠመ የተማሪዎች እጥረት ምክንያት ከዘንድሮ የትምህርት ዘመን ጀምሮ እንዲዘጋ መወሰኑን የትምህርት ክፍሉ ኃላፊ አቶ ሀድጉ ተካ ለኢትዮጵያ ኢንሳይደር ተናግረዋል። ትግርኛ ለምን ተማሪ እንዳጣ ዋናው ምክንያት የታወቀ ነው። በጦርነቱ ምክንያት ነው። እሱ ጎድቶናል። ተማሪው ቤት አድርጎ ይምጣ ሲሉ አቶ ሀድጉ የችግሩን ምክንያት አስረድተዋል። የትግርኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት ክፍል አዲስ ተማሪዎችን ለመጨረሻ ጊዜ የተቀበለው በ2010 ዓ.ም ነበር ተብሏል። የትምህርት ክፍሉ እነዚህን ተማሪዎች ለ4 ዓመታት አስተምሮ ካስመረቀ በኋላ ከመማር ማስተማር ሂደት ውጭ ሆኖ ቆይቷል። የአዲስ አበባ ዩኒቨርሲቲ ትምህርት ክፍሉ እንዲዘጋ መወሰኑን ተከትሎ በስሩ የነበሩትን 4 መምህራን ወደ ሌሎች ትምህርት ክፍሎች ማዛወሩን የትምህርት ክፍል ኃላፊው ገልጸዋል። እንደ ትግርኛና ቋንቋ ስነ ጽሁፍ ሁሉ በተመሳሳይ ምክንያት እንዲቋረጥ በዩኒቨርሲቲ ውሳኔ የተላለፈበት ሌላው የትምህርት አይነት በመጀመሪያ ዲግሪ ደረጃ የሚሰጠው የፍልስፍና ትምህርት ነው። የፍልስፍና ትምህርት ከ2011 ዓ.ም ወዲህ በመጀመሪያ ዲግሪ መርሃ ግብር አዲስ ተማሪዎችን አለመቀበሉን የትምህርት ክፍሉ ኃላፊ ዶክተር ፋሲል መራዊ ለዘገባው በሰጡት ቃል አመልክተዋል። የፍልስፍና ትምህርት ክፍል በተማሪዎች እጥረት ምክንያት በመጀመሪያ ዲግሪ ደረጃ የሚሰጠውን ትምህርት እንዲያቋርጥ ቢገደድም በማታው ክፍለ ጊዜ ግን 9 ተማሪዎችን በማስተማር ላይ ይገኛል። የትምህርት ክፍሉ እነዚህን የመጀመሪያ ዲግሪ ተማሪዎች የሚያስመርቀው በዚህ ዓመት ነው። ከእነዚህ ተማሪዎች በተጨማሪ በአሁኑ ወቅት 80 ተማሪዎች በማስተርስና በዶክትሬት ዲግሪ የፍልስፍና ትምህርታቸውን እየተከታተሉ ይገኛሉ። የፍልስፍና ትምህርት ክፍል በሁለቱ መርሃ ግብሮች የሚመሩ ተማሪዎችን ዘንድሮም መቀበሉን እንደሚቀጥል ዶክተር ፋሲል ገልጸዋል። ወደ ቀጣይ መረጃችን ስንወስዳችሁ የአማራ ክልሉ አስደንጋጭ ሪፖርት። ኢትዮጵያን ፒስ ኦብዘርቫቶሪ ባለፈው በፈረንጆች ወር በኢትዮጵያ በትጥቅ የታገዙ ግጭቶችን በተመለከተ አሰባስብ ያለው ያለውን ሪፖርት ይፋ አድርጓል። በአማራ ክልል ከ7 ሚሊዮን በላይ ሰዎች ለግጭት ተጋላጭ መሆናቸውን የገለጸው ሪፖርቱ በፈረንጆች ኦገስት ወር ብቻ በኢትዮጵያ በተከሰቱ ከ220 በላይ ፖለቲካን መሰረት ባደረጉ ግጭቶችና ተያያዥ ክስተቶች ከ900 በላይ ሰዎች ህይወታቸው ማለፉን ገልጿል። አርምድ ኮንፍሊክት ሎኬሽን ኤንድ ኢቨንት ዳታ በምጻረ ቃሉ አክሌድ ወይም በትጥቅ የታገዙ ግጭቶች ሪፖርቱ ባለፈው ነሐሴ ወር ብቻ በመላ ኢትዮጵያ ከ163 በላይ ውጊያዎች እንዲሁም ከ43 በላይ ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች መሰንዘራቸውን አመልክቷል። በአማራ ክልል ከፍተኛው ግጭት የተመዘገበበት መሆኑን የገለጸው ሪፖርቱ በነሐሴ ወር ብቻ 141 ግጭቶች ተከስተው የ637 ሰው ህይወት ማለፉን አመልክቷል። ኦሮሚያ ክልል ከፍተኛ ግጭት ከተስተዋለባቸው የኢትዮጵያ ግዛቶች በሁለተኛ ላይ ነው ያለው ሪፖርቱ በነሐሴ ወር ብቻ በ69 የትጥቅ ግጭቶች 270 ሰዎች ህይወታቸው አልፏል ብለዋል። ከፈረንጆቹ 2023 ወርሃ ሚያዝያ አንስቶ የፋኖ ኃይሎች ከመንግስት ጋር ውጊያ ላይ መሆናቸውን የጠቀሰው የሪፖርት የአማራ ክልል በተለያየ መልክ ባለው የሰላም እጦት ውስጥ እንደሚገኝ አመልክቷል።
በክልሉ የተፈጠረውን የጸጥታ ችግር ለመግታት መንግስት የአስቸኳይ ጊዜ አዋጅ ካወጀ ያለፈው ነሐሴ 1 ዓመቱን እንደያዘም አክሏል። በተጨማሪም አጠቃላይ የተከሰተውን የጸጥታ ችግር ተከትሎ በክልሉ የነዋሪ ህይወት ተመሰቃቅሎ ማህበረሰባዊ ቀውሶ የከፋ ሆኗል ሲል ነው አክሌድ በሪፖርቱ የገለጸው። በአማራ ክልል ውጊያ ከተቀሰቀሰበት ጊዜ አንስቶ በሰላማዊ ዜጎች ላይ የሚደርሰው ጥቃት በአሳሳቢ ሁኔታ እንደቀጠለ መሆኑን የገለጸው ሪፖርቱ ውጊያዎች በተከፈተባቸው አካባቢዎች ንጹሐን ሰዎችን ኢላማ ያደረጉ ጥቃቶች ይሰነዘራሉ ብለዋል። ለአብነትም በሰሜን ጎጃም ዞን አዴት ከተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ የመንግስት ኃይሎች ለፋኖ መረጃ አቀብለዋል ያሏቸውን 11 ሰዎች መግደላቸውን አመልክቷል። በአማራ ክልል አንድ ዓመት የተሻገረውን ግጭት ተከትሎ ከ7 ሚሊዮን በላይ ህዝብ ለአደጋ ተጋላጭ ሆኗል ሲል ኢትዮጵያን ፒስ ኦብዘርቫቶሪ በወርሃዊ ሪፖርቱ አመልክቷል። እንደ አማራ ክልል ሁሉ በኦሮሚያ ክልል ከፍተኛ ቁጥር ያለው ህዝብ በደህንነት ስጋት ውስጥ እንደሚገኝ ሪፖርቱ ገልጿል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።